አሁን ወደ እለቱ አብይ ርዕስ እናልፋለን። አራተኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከነሙሉ ክብራቸውና ማዕረጋቸው ወደ አገራቸው እንዲገቡና መንበራቸው ላይ እንዲሆኑ የሚጋብዝ ከኢትዮጵያው ፕሬዝዳንት ግርማ ወልደ ጊዮርጊስ የተጻፈ ደብዳቤ በማግኘታችን እውነት ስለመሆኑ ወደ ፕሬዝዳንቱ ስንደውል እውነት ነው እኔ ነኝ የጻፍኩት ብለው አረጋግጡልን። የስልኩ ጥሪ ብዙ ጥራት ስላልነበረው እንደገና ስንደውል ደግሞ ተቃራኒውን ነገሩን። ሁለቱም ውይይት ላይ ድምጻቸው አለ እናቀርባለን። አዲሱ አበበ ነው ያዘጋጀው። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች ቀኖና ተጣሰ በሚል በመካከላቸው የተፈጠረውን ልዩነት ለመፍታት በሰሜን አሜሪካው የሰላምና አንድነት ኮሚቴ አስተናጋጅነት ሶስተኛውን እርቀ ድርድር ዛሬ ረቡዕ ዳላስ ቴክሳስ ውስጥ መጀመራቸው ተሰምቷል። ለዚሁ የሰላም ውይይት ከአዲስ አበባው ቅዱስ ሲኖዶስ አራት ልዑካን ከስደተኛው ቅዱስ ሲኖዶስ አራት ልዑካን ተገኝተዋል። ሁለቱ ወገኖች ያለፈውን የአሪዞና ፊኒክስ ውይይት ያበቁት ቀኖናውን የጣሰው ማንኛው ክፍል እንደሆነ እርስ በርስ ያሳለፉትንም ውግዘት ሳያነሱ ቢሆንም ከመጀመሪያው ከዋሽንግተን ውይይት በተሻለ መልኩ በግንባር ተገናኝተው አብረው ጸልየውና አብረው ተመግበው በመሆኑ ተስፋ ሰጪ ነበር ተብሏል። ይሁንና በሁለቱም ወገን ቀኖናውን የጣሳችሁ እናንተ ናችሁ፣ የለም እናንተ ናችሁ በመባባል ያለምንም ተጨባጭ የሰላም ውሳኔ እንደተወጋገዙ ማለት ነው መለያየታቸው ይታወሳል። የቀኖናውን ጉዳይ ካነሳን ባለፈው ጊዜ በጋራ መጸለያቸውና ጸልየውም አብረው መመገባቸውን ከሁሉም በላይ ትናንት ዳላስ በሚገኘው ቅዱስ ሚካኤል ቤተክርስቲያን በአንድነት ሆኖ መጸለያቸውን የተመለከቱ እውን ውግዘቱ የምር ነበር ወይስ በቤተክርስቲያን ቋንቋ ለመጠቀም ወፈ ገዝት ነው ያሉ ጥቂቶች አይደሉም። ያም ሆነ ይህ ውግዘት የተባለውን አልፎ በጋራ መጸለያቸውና በጋራም ጸልየው መመገባቸው በዋነኛነት ሁለቱም ወገኖች ለሰላሙ መሳካት ፍላጎት እንዳላቸው ቀጥሎም የሰላምና አንድነት ጉባኤውን ጥረት የሚያሳይ ነውና ይበል ተብሎላቸዋል። ለሁሉም ግን ዛሬ የሚጀምሩትን የሰላም ድርድር እንደምን እንደሚያካሄዱና በምን መልኩ እንደሚቋጩት ነው ወሳኙ። ይህ ደግሞ በዛሬና በነገ የሚታይ ይሆናል። ይህ በእንዲህ እንዳለ ትናንት ማክሰኞ የተጻፈ አንድ ደብዳቤ ትናንትናውኑ ይደርሰናል። ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ባሉበት ይላል። የተጻፈው ደግሞ ከኢትዮጵያው ፕሬዝዳንት ግርማ ወልደ ጊዮርጊስ ሆኖ ፊርማቸውና ቲተራቸው ሰፍሮበታል። ፍሬ ነገሩን ባጭሩ ላንብብ። ቅዱስነቶ አራተኛው ፓትርያርክ ሆነው በቅዱስ ሲኖዶስ ምልአተ ጉባኤ መሾሞ ይታወቃል። ነገር ግን በወቅቱ በተከሰተው ሁኔታ ምክንያት ቅዱስነቶ ከአገር መውጣትና በምትኩም ፓትርያርክ ተሾሞ እስካሁን ድረስ መቆየቱ ግልጽ ሆኖ እያለ በምትክ የተሾሙት ብፁዕ ወቅዱስ አቡነ ጳውሎስ ከዚህ ዓለም በሞት ተለይተዋል። ከብፁዕ ቅዱስ አቡነ ጳውሎስ ህልፈተ ሕይወት ቀጥሎ ስለ ፓትርያርክ መሾም በተመለከተ ጉዳዩ ተነስቶ የአገር ሽማግሌዎችና የእምነት ተከታዮች ለቤተ ክርስቲያኒቱ አንድነት ሲባል ሌላ ፓትርያርክ መሾም የለበትም፣ ብፁዕ ቅዱስ አቡነ መርቆሬዎስ ወደ መንበረ ክብራቸውና ቦታቸው መመለስ አለባቸው፣ ተከፋፍሎ የነበረው ሲኖዶስም ወደ አንድነት መመለስ ወይም መምጣት አለበት ተብሎ በቀረበው የአገር ውስጥ ሽማግሌዎች ሐሳብ መሰረት እኛም ሐሳቡን ሙሉ በሙሉ ተቀብለነዋል። ቅዱስነቶ ይህን ሐሳብ ተቀብለው ልዩነቱን በማጥበብ በቤተ ክርስቲያናችን አንድነትና ሰላም እንዲሰፍን በቅዱስነቶ የሚመራውን ቅዱስ ሲኖዶስ ይዘው ወይም አስከትለው ወደ አገሮና ወደ ቤተ ክርስቲያኖ እንዲገቡ ይህን ደብዳቤ ጽፈናል። እግዚአብሔር አምላክ ኢትዮጵያን ይባርክ። ግርማ ወልደ ጊዮርጊስ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት። እንዲያውቁት ተብሎ ለጠቅላይ ሚኒስትር ቢሮ፣ ለውጭ ጉዳይ ሚኒስቴር፣ ለፌዴራል ጉዳዮች ሚኒስቴር፣ ለሀገር ውስጥ ጉዳዮች ሚኒስቴር ግልባጭ ተብሎ ደግሞ በኢንጂነር አራጋው ጥሩነህ የሚመራው የሽማግሌዎች ቡድን አዲስ አበባ ተብሏል። አሁን እንግዲህ የመጀመሪያ ስራችን ወደ ኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ ዘንድ መደወል ነበር። ደወልን፣ አገኘናቸው። ሄሎ። አቤት። አዲሱ እባላለሁ፣ ከዋሽንግተን ነው መደውለው። አዲሱ ነው? አዲሱ አበበ ከቮይስ ኦፍ አሜሪካ ነው መደውለው። አንድ ደብዳቤ ስላየው ነው የምደውልለት። የእርሶ ደብዳቤ ነው ወይ? በእርሶ ስም የተጻፈ ደብዳቤ ለዚህ ለብፁዕ ቅዱስ አቡነ መርቆሬዎስ ስላገኘው በትክክል በእውነት ከእርሶ ቢሮ የተጻፈ ነው ወይ? እርሶ ነው ቶ የጻፉት ለማለት ነው ጌታዬ። በትክክል ነው። ሽማግሌዎች ተመርጠው መጥተው እኔ ጋር ስብሰባ አድርገን ስብሰባ ላይ የደረስንበት ውሳኔ እሳቸው ቦታቸው እና ከዚህ ቀደም ሽግግር መንግስቱ ጠቅላይ ሚኒስትር ነው አሉ ምራት ላይ እኔ እንዲወጡ ያደረጋቸው እሱ ነው አሉ። እሺ፣ ይሄንን አረጋግጡ እርስዎ? እነሱ አምነው አሻለውኛል።
نمان ناچو آمنو ياسام منو تي كرتان دي ادغمو اللي سرساقاتشو الرقاو ترونه آها انجنر الرقاو ترونه اش دب دب يولاي قلب باش تدرقو اللا چو اللي شي قطلو دمو داربنيو شمري لكتغوان استاتكي لكتغوان استاتكي ياربنيو چه مهابر پرزدان آه يكارزو مرين دزي سمرتاونو انا ساوردو يهدو كوانو اوني اخناتي سلال اللا يوكو بكتساتو رينو سلو بفتن بروتن بارو بوتان يدبوت زيان بوتاتو بمدسو يشرالو زيان لون بوتا فلالي وچوزو بيهونون ادازي النسي اللاتو وزوا يهلو حتى بيهم خاتيحكو اوهي ناسم هيل الساتو نوورا دروا يهلو بسوء كدو ساونا مركوريوس ماغيين تاچون عرقاق طوال تارا هند بداب بي هلا وكم جن كور پرزدان قلب باچي لتقلائي بيتاكنا تو الزيهاغر يسلام قبايون يازدگا جو كوميتي عال لسو لسينو دو سابالات لتقلائي بيتاكنا تند قلب باچ عال تدرقم ايه نگر مني اهل السرارو تككلي هوني هون نعم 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 ሪአክት ካደረጉ በኋላ እናስተካክለው ነገር ይሆናል። አመሰግናለሁ። አድማጮች ይሄን ቃለ መጠይቅ ስቀርስ ጥራስ ስላልነበረው ቆየታልኩና እንደገና ለሞክር በየደወልኩላቸው የተለየ መልስ ነገሩ። ያ ደብዳቤ እስተቶ ነው ስለተገኘ እንዲመለስ ወለናል። እኛ በአንድ ፕሮግራም አስተላልፈናል ግን ነው የመንግስት ትዛዝ አይደለም የግለሰብ ሐሳብ ነውና ኤፌክቲቭ አይደለም በእኛ በኩል በማ በኩል በኔም በኩል ኮንትራዲክተር ይጋሉ ራሴ ከስልጣኔ ወጪ ነው ያደረኩት። እኛ እንግዲህ ሁለት ፕሮግራም አለን። በመጀመሪያው ላይ አስተላልፈናል ፈቃዶን ጠይቄ ግን አሁን እንደገና ይሄን ማስተባበያ እንዳሳልፍ ነው የሚፈልጉት? ከተቻለ እንደገና ስነደው ሳይቶስ አርሞ የሚደረግ እንጂ አሁን የተደረገው በችኮላ ስለሆነ የሚጠና አይደለም። ይሄም ወድሮ አርጋለሁ ያን ትቻለው ነው የሚሉት? አዎ አዎ ቀደም ሲል እኔም ጠይቄ ያለሁ ግልባጭ ለሲኖዶሱ ለተክላይ ቤተክነት ለዚህኛውም ሲኖዶስ ለሰላም ጉባኤ የሚያካሄደውም ኮሚቴ ቢዮት እኔ አፈጻጸሙን አላቅም ኮሚቴው የሰጠኝን አምናለሁ በዛ ነው የሚሄደው ስላሉኝ እሱን አስተላልፈናል። በሰው ማመን ላይ ተመሰረተ ነው። እርሶ ግን ይሄን ነገር መጀመሪያ በደንብ አላጤኑትም? ክቡር ፕሬዝዳንት ይቅርታ ሲሪየስ ፕሪካሽን እንደሚኖረው አላወቅኩም። እኔ የሄዱ ሰው የሚመለሱ ምን አለበት ከሚል ነው እንጂ ከጀርባው ጣጣ እንዳለ አላውቀውም። ደግሞ መንግስት ውስጥ መግባት የለበትም የሚለው እኔ የሚቃወም ነው። በስሜትና በችኮላ የሆነ ነገር ነው። ከኔ ስልጣን ውጪ ከሆነ ውዝድሮ አደርጋለሁ እላለሁ። እነዚያ አማካሪዎች የመከሩኝ ሰዎች እንደገና ተሰብስበው የሪፕሪካሽኑን ማየት አለባቸው። አቡነ ናትናኤል ናቸው የተቃወሙት። እንግዲህ መብት አላቸው ሊቃወሙ ይችላሉ። በምን መሰረት በምን መነሻነት? እናንተ ጉዳይ አይደለም አያገባችሁም ማለት ነው። አሃ መንግስት ሲኖዶሱ ያመነበትን ያድርግ የሚል ሐሳብ ያለው ይመስለውታል? በግድ ነው መንግስት ሃይማኖት አይገባም ብለን አይደል? አዎ እኔ ትንሽ በስሜት ሆነ እናወጣልኩ እንጂ አሃ አቃየ መንበሩ ብፁዓውነ ናትናኤል አግኝተዋቸው ተነጋግራቸዋል? ፕሬዝዳንት ተነጋግራቸው ይቅርታ አድርጌልሃለሁ ብለውኝ ኦ ይቅርታ አድርጌልሃለሁ አሉት። እና ሲኖዶሱ በዚህ ጉዳይ ይዋይበታል? እና ኮሚቴ አጀምሮ ምነቱ ተቸግሮ ችግር ላይ ነው ያሉት። ጥሩ እሺ ፕሬዝዳንት ግርማ ወልደ ጊዮርጊስ በጣም አመሰግናለሁ እግዚአብሔር ይስጥልኝ። አድማጮች ከሁለቱም ሲኖዶሶች ጽፈት ቤቶች ካስተራቂው የሰላም ኮሚቴና መናገር ከፈቀዱም ከራሳቸው ከቅዱስ ፓትርያርኩ ከአቡነ መርቆሮስ የምናገኘውን ዛሬ ዳላስ ቴክሳስ የተጀመረውን የሰላም ሂደትን በተመለከተ የምናገኘውን ለማቀርብ እንሞክራለን።